የአብርሽና የሩታ ቤተሰብ ዛሬ አሪፍ ግጥም ይዘንላችሁ መጥተናል። ከወደዳችሁ ቻናሉን ሰብስክራይብ እና ላይክ እያደረጋችሁ ቆዩ። መልካም። ስላንተ ቁንጅና፣ ስላንተ ቁመና፣ ከንፈርና ደረት፣ ጥርስና ተረከዝ፣ ጸጉር ገለመሌ፣ ለወገብ ለጡንቻ ለጸባይ ጭምር በግጥም በዝሩ ባድናቆት ስዘምር እስከ ዛሬ ድረስ ውበትን አግንኜ ሰርክ መለፍለፌ እኔ ስለ ራሴ አንዳች ቀን እንኳን ግጥም አለመጻፌን ስትጠይቀኝ ቆጨኝ። ቢሆንም ቆንጆ ነኝ። እርግጥ ነው ብዙዎች ስለኔ ሳወራ ድንገት ያኮርፉኛል። ያንቺን ሌሎች አውሩ ብለው ይነግሩኛል። እኔ ግን እላለሁ እኔን ከኔ በላይ እርግጠኛ ሆኖ ሌላ እንዴት ያውቀኛል? እናም እኔ ማለት ቁመቴ ከአክሱም በእጥፍ ይረዝማል። አፋጭ አንደበቴ መስማት ለተሳነው ለስልሶ ይሰማል። ውብ አረማመዴ እንኳን መንገደኛ መንገድን ያቆማል። የከንፈሬ ወዙ ጥፍጥናው አያልቅም። ጥርሴ ሺ ገዳይ ነው። ሺ ሟች ላለማየት ነዋሪ ፊት አይስቅም። ከአይኖቼ ብሌን ውስጥ ብርሃን ይፈልቃል። አይኔን ያየ ሁሉ ብርሃን እንዳይጎዳው በእጆቹ መዳፍ አይኑን ይደብቃል። የገላዬ ጠረን ከሽቶ እጥፍ ነው። መልካም ጠረን ሁሉ አለ ባሉት ስፍራ እኔ ያለው ማለት ነው። ግርማ ሞገሳም ነኝ ተክለ ሰውነቴ። ጸባዬ ትሁት ነኝ ምጡቅ ነው እውቀቴ። ሁሉም ይወደኛል። የወደደኝ ሁሉ መቼም አይጠላኝም። ከዚህ በላይ እንኳን ብዙም ስለራሴ የማውቀው የለኝም። እንደውም አልጎርርም እንጂ ያፈር ሰውነቴን በቁንጅና ብየው ቆንጆ ማየት ሲያምረኝ ራሴን ነው ማየው። ቢሆንም ቆንጆ ነኝ። ኩልና ጥላሸት በላይ በቀለ ወይ